ሰላም ይህ ግስቴክ ነው። ይህ የፓይተን ፕሮግራሚንግ ቱቶሪያል ሲሆን ከባለፈው የቀጠለ ነው። በዛሬው ቱቶሪያላችን ደግሞ ስለ ፈንክሽን እናያለን። ፈንክሽን ምን እንደሆነ፣ እንዴት እንደሚሰራ እንዲሁም ደግሞ አንዳንድ ኤግዛምፕሎችን ለማየት እንሞክራለን ማለት ነው። ከመጀመራችን በፊት ሰብስክራይብ አድርጋችሁን አትርሱ። እስከ ቪዲዮ ታች ላይክ አድርጉ። ከዛን ሰብስክራይብ ካላችሁ በኋላ የቤሏን አይከን ኦል ሚለውን አድርጉት። ሞር እንዲ ሰብስክራይብ ባደረጋችሁ ቁጥር ሞር ቪዲዮዎችን ለመስራት ይረዳኛል። ሶ ሰብስክራይብ ማድረጋችሁን አትርሱ። እንጀምር። ሶ ዛሬ ፈንክሽን ኦን ፓይተን 3 ላይ ምን እንደሆነ ፈንክሽን ለማየት እንሞክራለን። ሶ ዋትስ ፈንክሽን የሚለውን በምናይበት ጊዜ መጀመሪያ ባጭሩ ፈንክሽን ምንድነው? የተለያዩ ኮዶችን በውስጡ የያዘ ወይም ደግሞ በብሎክ መልክ የያዘ ሲሆን ተመሳሳይ አንድ አይነት ታስክ ሊሰራ የሚችል አይነት ኮዶችን የያዘ ነው። ይህም ፈንክሽን ኔምድ ሲኩዌንስ ነው። እንዲሁም ደግሞ ፈንክሽን ከኖርማል ከፓይተን ሶፍትዌር ጋር ሊመጣ ይችላል፣ ኦር ደግሞ እኛ ራሳችን ክሬት ልናደርገው እንችላለን ማለት ነው። ሶ ፈንክሽንን ክሬት ወይም ደግሞ ዲፋይን በምናደርግበት ጊዜ ስፔሲፊክ የሆነ ኔም ያስፈልገናል፣ እንዲሁም ደግሞ ሲኩዌንስ ኦፍ ስቴትመንት ያስፈልገናል እያንዳንዱ ኮዱ ማለት ነው። ሳይንታክሱን በምናይበት ጊዜ ኖርማሊ መጀመሪያ ስንጀምር ዴፍ እንላለን። ከዛን የፈንክሽን ኔም እዚህ ጋር ማንኛውም አይነት የፈንክሽን ኔም ሊሆን ይችላል። እናንተ የፈለጋችሁትን የራሳችሁን ስም እዚህ ጋር ታስገባለች። ከዛ አርጊመንቶች የተለያዩ አርጊመንቶች እስከፈለግነው ድረስ እናስገባለን። ከዛ ኖርማል ፈንክሽን ቦዲ ይኖራል፣ ወይም ደግሞ የተለያዩ ኮዶቹ እዚህ ጋር ማለት ነው እነ ፕሪንት እና ኢንፑት የተባሉት ኪወርዶች እዚህ ጋር ሊገቡ ይችላሉ። ከዛን ፋይናሊ ከኢንደንቴሽኑ ወጥተን ፈንክሽኑን ኮል እናደርገዋለን ማለት ነው። ፈንክሽኑን ኮል እናደርገዋለን ማለት ነው። ፈንክሽኑ ኖርማሊ እንደዚህ ጽፈን በምንተውበት ጊዜ ፈንክሽኑ ኮዱ አለ፣ ትክክል ከሆነ ይቀመጣል፣ ትክክል ካልሆነ ደግሞ ኤረር ብሎ ያሳያል። ግን ምንድነው ራን አያደርግም። እዚህ ጋር የጻፍናቸው ኮዶች አውትፑት አይኖርም። ሶ እሱ እንዲወጣለን እዚህ ጋር የጻፍነውን ፈንክሽን ስም እዚህ ጋር በመጻፍ ኮል እናደርገዋለን ማለት ነው። ፈንክሽኑን ስንጠራው ፈንክሽኑ ያንን ስራ ይሰራልና ማለት ነው። ሶ እዚህ ጋር እንደምናየው def is a keyword that the start of the function header ነው የሚለው ፈንክሽኑ ለመጀመር የምንጠቀመው ሄደር ላይ ያለው ነው። def used to assign the function አሳይን ለማድረግ ጠቅመናል። እንዲሁም ደግሞ ሌላው ፈንክሽን ኔም ነው። any identifier ነው that you can give it any identifier ነው። ራሳችሁ የፈለጋችሁትን መስጠት ትችላላችሁ፣ የፈለጋችሁትን ለፈንክሽኑ የሚሆነውን ስም ማለት ነው። በዚህ ጊዜ ቅንፍ ማድረጋቸውን አትርሱ። ሳይንታክስ ኤረሮች ይኖሩታል። እንዲሁም ደግሞ መጨረሻ ላይ ኮለን መኖሯን አትርሱ። የዚህ ላይም ፈንክሽን ኔሚንግ ላይም ልክ እንደ ቫሪያብል ኔሚንግ ነው። ከዚህ በፊት እንዳየነው አይዴንቲፋየሮችን ኔም በምናደርግበት አይነት ነው ሩሎቹ ማለት ነው። እሱን ካላያችሁ እሱን ቪዲዮ ማየት ይችላል፣ ከዚህ በፊት የሰራነው ላይ። ሌላው አርጊመንቶች ናቸው። እነዚህ አርጊመንቶች እያንዳንዱ ዩዝድ በፈንክሽን ዩዝድ የሚሆኑ ቫሪያብሎች እንደማለት ነው። ፈንክሽን ላይ የምንጠቀማቸው እያንዳንዱ ቫሪያብሎች እዚህ ጋር ዲክሌር ማድረግ እንችላለን ማለት ነው። ላይክ ኤክስ ዋይ ዜድ ልንለው እንችላለን። ኤክስ ኢኳል ቱ 1 የተለያዩ እንደዛ እያልን ቫሪያብሎችን ዲክሌር ማድረግ እንችላለን። እንዲሁም ደግሞ መጨረሻ ላይ ከኖርማል ፈንክሽኑ ከኢንደንቴሽኑ ወጣ ብለን የምንጽፈው ደግሞ ኮል የሚደረግበት የፈንክሽን ስም ነው ማለት ነው። ሶ ይህንን በፍሎ ቻርት በምናይበት ጊዜ ኖርማሊ ከላይ ሄደር አለ፣ የፈንክሽን ሄደር፣ ከዛን ፈንክሽን ቦዲ ይኖራል። ሶ ከዛን መጨረሻ ላይ እዚህ ጋር ኮል እናደርገዋለን። እንደምታዩት ከኢንደንቴሽኑ ወጥቷል። ከዛን ኮል በምናደርግበት ጊዜ ምንድነው ኮሉ ያደረግነው እዚህ ጋር ይመጣና የፈንክሽኑን ቦዲ ይኖራል የሚያደርግልን ማለት ነው። ሶ እሱ ነው በፍሎ ቻርት ስንመለከት ውስጥ አንዳንድ ኤግዛምፕሎችን እኔ ማለት ነው። ሶ ክሬት ፈንክሽን ዛት ፕሪንት ኔም ፕሪንት የሚያደርግ ማለት ነው። ሶ ኖርማሊ ፈንክሽን እንዴት ነው ክሬት ስናደርግ ኖርማሊ ዴፍ ብለን በሄደሩ እንጀምራለን። ከዛ በኋላ የፈንክሽኑን ስም እንጽፋለን ማለት ነው። የፈንክሽኑን ስም ስንጽፍ ስሙን ኔም እንበለው። ከዛ በኋላ ቅንፍ ካረግን በኋላ ኮለናችን አድርገን እንዘጋለን። ሶ እዚህ ጋር ኖርማል ስም ፕሪንት እንዲያደርግ ስለሆነ ፕሪንት ካልነው በኋላ ግዕዝ ቴክ እንበለው ማለት ነው። ሶ ግዕዝ ቴክ ሚል ፕሪንት ያደርግልናል ማለት ነው። ሶ አሁን ቀደም በነገርኳችሁ መሰረት አሁን ዝም ብዬ ራን በማድረግበት ጊዜ ምንም ይወጣልኝ ነገር የለም። ሶ መሆን አለበት ኮል መደረግ አለበት። ሶ ኮል ማድረገው ምን የሚለውን ነው የሰጠሁት። ለምሳሌ ካፒታል ቼን የሰጠሁት ስም አለ የፈንክሽን ኔም፣ እሱን ነው ማለት ነው እዚህ ጋር ምጽፈው ከኢንደንቴሽን ወጥቼ ማለት ነው። ሶ እዚህ ጋር ኔም ስለው
ነው ያለው ከዛን ኮል አረኩት ማለት ነው አሁን ራን በማድረግበት ጊዜ ነው just take የሚለው ወጣልኝ ማለት ነው እዚህ ጋር ያለው የፈለጋችሁትን መጻፍ ትችላላችሁ እዚህ ጋር ኢንደንቴሽን ውስጥ ከገባችሁ በኋላ ሌላም print subscribe normally run ሳረጋውን እዚህ ጋር ይወጣል just take subscribe so function ላይ ስካለ ኮል ከተደረገ ምን ጊዜም ይወጣል ማለት ነው so ሁለተኛው create a function that prints name using the argument so ቅድም እዚህ ጋር ያየናቸውን አርጊውመንቶች ተጠቅመን ደግሞ ስም ፕሪንት እንዲያደርግልን ማለት ነው so አሁን እዚህ ጋር ምንድነው ኖርማሊ ይሄ እንደዚህ ሆነና ከዛን just argument ማለት any variable ነው so የፈለጋችሁት መጻፍ ትችላላችሁ ለምሳሌ እኛ እዚህ ጋር a እንበለው a የሚባል variable ማለት ነው so a የሚባል variable create አደረግን so እዚህ ጋር print ምንድነው ስሙን እዛ ጋር ያስገባነው hello ይበላል ሰላም print ከዛ በኋላ hello ካለ በኋላ ስሙን አሳየው ማለት ነው ስሙ a ላይ የሚቀመጠው ማለት ነው so አሁን a ላይ የሚቀመጠውን ስም እኛ አሁን እዚህ ጋር ምንድነው የምናደርገው እዚህ ጋር ነው ስሙን እንጽፍለት ኮል ስናደርግ ነው ስሙን እንጽፍለት ማለት ነው so ኮል ስናደርግ ለምሳሌ ምን ያለዋለን just take so ኮል ስናደርግ just take እዚህ ጋር አስገባን so የፈንክሽናችን ስም ከዛን just take ይሄ አንድ አርጊውመንት ነው ማለት ነው a የሚባለው ላይ ሴቭ የሚሆን አርጊውመንት ነው ማለት ነው so ራን እናደርግና ነው so ምን ይላል hello just take አለ ማለት ነው so እዛ ጋር ያስገባሁትን ስም እዚህ ጋር ወጣልኝ ለምሳሌ በቀየረው YouTube ነው ራን ባረጋው ምንድነው hello YouTube so እዚህ ጋር ያስገባሁትን ስም ይቀየርልኛል እዚህ ጋር ማለት ነው so በቀላሉ እንደዚህ አድርጌ ስሙን በአርጊውመንት ተጠቅሜ ማውጣት እችላለሁ ማለት ነው so ሌላ ምንድነው create a function that repeats name based on the number given in the argument አሁን ደግሞ ምንድነው አርጊውመንቱ ላይ በተሰጠው እዚህ ጋር በተሰጠው ስም መሰረት ይሄን እዚህ ውስጥ ያለውን ሪፒት ነው የሚያደርግልኝ so እሱን ለማድረግ ምንድነው እናጥፋውና ለምሳሌ def repeat እንበለው ከዛ በኋላ ቅንፍ እናደርግና እዚህ ጋር ስለሚሰጥ ለምሳሌ እዚህ ጋር ያለችውን variable a እናርጋት አርጊውመንቱ ማለት ነው ከዛ በኋላ ምንድነው እዚህ ጋር loop እንዲያደርግልኝ ምን እንላለን for i in range እንልና a እንላለን ማለት ነው እስከ መቼ ድረስ ነው እስከ a ድረስ ነው a እስከተባለው ድረስ ወይም እስከዛ ድረስ ይደጋግምልኛል ከዛን እዚህ ጋር ምንድነው print የሚደግመው ነገር እዚህ ጋር ጽፍለታለሁ ማለት ነው so ምን ይድገም just take ሚለውን ይድገም ማለት ነው just take ሚለውን ይደግማል አሁን ቅድም እንደነገርኳችሁ የራን ባረባ አይሰራም so ኮል መደረግ አለበት so የፈንክሽንን ስም ጽፋለሁ የሚደግምበትን ብዛት ማለት ነው ለምሳሌ አሁን ኖርማሊ እንደዚህ የምደግምበትን ካልጻፍኩት ኤረር ነው ታይፕ ኤረር ነው so መደግምበትን ለምሳሌ ለ12 ጊዜ ኖርማሊ ይሄ 12 ስለሆነ ወደ int ልቀይረው so 12 ጊዜ አልኩት 12 ጊዜ just take አለ ማለት ነው ለምሳሌ ሁለት አርጊውመንት እንጠቀም ለምሳሌ a እና b የሚባለው አርጊውመንት ነው b የሚባለው አርጊውመንት ደግሞ ምንድነው እዚህ ጋር የሚጽፈውን ያውጣልኝ so እንደዚህ ሲሆን ደግሞ ምንድነው 12 ጊዜ 10 ጊዜ ለምሳሌ 10 ጊዜ ይድገም አልኩት ምን እንደሚደግመው ኮማ አረግና ደግሞ የb አርጊውመንት ላይ ያለውን እዚህ ጋር አስገባለሁ ለምሳሌ subscribe so subscribe ሚለውን 10 ጊዜ እንዲደግም ማለት ነው a ላይ ያለው ምንድነው a ላይ እዚህ ጋር እንደምታዩት እንትኗን ነው ሪፒት የሚያደርገው ነው a ያዘው b ደግሞ ያዘው ምንድነው ብዛቱ ማለት ነው ፕሪንት የሚደረገው የሚወጣው ማለት ነው so ምንድነው subscribe ሚለውን 10 ጊዜ ያወጣልኝ ማለት ነው so by default ደግሞ ለምሳሌ ሰውየው ባይኖረው ለምሳሌ እዚህ ጋር እኩል እንበልና ማለት ነው just take እንበለው so ይሄ ደግሞ ምንድነው የb value ምንድነው just take የሚለው ላይ ኖርማሊ ሴቭ ሆኗል ማለት ነው so እዚህ ጋር ግዴታ ይሄኛው ባይጽፈው ዩዘሩ ባይጽፍ ምን የሚለው ይወጣል just take የሚለው by default ይወጣል ማለት ነው ግን ዩዘሩ ደግሞ ከጻፈ ደግሞ እዚህ ጋር ከጻፈ subscribe የሚለውን ደግሞ ሌላ ነገር ከጻፈ ደግሞ subscribe የሚለው በሱ ፋንታ ካላይ የተቀመጠው ኖርማሊ b value like ይሄ ማለት ነው b is equal to just take እንደማለት ነው እንደዚህ ሚል value እዚህ ጋር አስቀባ ማለት ነው የb value ምንድነው just take ይሄኛው ማለት ነው እዚህ ጋር ያለው variable so በሱ variable ይሄ ነበር ከዛን ዩዘሩ ደግሞ እዚህ ጋር ቀየረው so subscribe የሚለው ፓርት
በሱ ምክንያት ይወጣል ማለት ነው። ሌላው create addition function that uses to add numbers given in the argument። ይሄ ነው ምንድነው ቁጥሮችን እንዲደምር ማለት ነው። አርጊመንቱ ላይ ቁጥሮች ይሰጡናል፣ ሁለት ቁጥሮች ከዛ እነሱን ደምሮ እንዲያወጣልን ማለት ነው። ሶ def እንላለን። ለምሳሌ add እንበለው። add የሚባል ፈንክሽን ክሬት አደረግን፣ አርጊመንቶች ይኖሩት a እና b የሚባል አርጊመንቶች ይኖሩት ማለት ነው። ከዛን ኮለን አድርገን እንወርዳለን። ሶ እዚህ ጋር ምንድነው የሚያደርግልን ሁለቱን ደምሮ ነው የሚያወጣል። ሶ እንደዛ ለማድረግ ኖርማሊ sum is equal to a plus b እንላለን። ሁለቱ ግን ኢንት እንዲሆኑ ግዴታ ኢንቲጀር ወደ ኢንቲጀር መቀየር ስላለባቸው ማለት ነው። ኢንት ካረጋችሁት በኋላ እንደዚህ ከሆነ በኋላ ፕሪንት ካላችሁ በኋላ ማንን ሰምን ፕሪንት ያደርግልናል ማለት ነው። ኦር ደግሞ እስቲ ሞር እንዲመስል the sum is ይበላልና the sum is ካለ በኋላ ሰሙን ፕሪንት ያደርግልናል ማለት ነው። ሶ እንደነገርኳችሁ ፈንክሽን ከተጻፈ በኋላ ኮል ማድረጋችሁን አትርሱ። ሶ አድ እንላለን። የሚደምርልን ቁጥር ለምሳሌ 1 ሲደመር 1 ይሰራልና ማለት ነው። ራን ስናደርገው the sum is 2 አለ ማለት ነው። ኖርማል ካልኩሌተር ለምሳሌ 2 ቢሆን ደግሞ the sum is 3 ይለናል ማለት ነው። ኖርማሊ ደግሞ እንደዚህ ማድረግ ካልፈለጋችሁ ደግሞ ምን ማለት ትችላላችሁ? ሪተርን የሚባል ነገር አለ። ሪተርን ምንድነው? ከላይ ያስገባችሁትን ሪተርን አድርጎ እንዲወጣላችሁ። ለምሳሌ a plus b ን ሪተርን አድርጋል ነው ማለት ነው። ደግሞ int a int b ን ሪተርን ያደርጋል። ሶ በዚህ ጊዜ ምንድነው ምንም ፕሪንት የሚያደርገው ነገር የለም። ፕሪንት ያልተጠቀመው ምንድነው a plus b ን ወሰደ። ከዛ በኋላ ኖርማል እንደዚህ ብና ሪተርን ባንጠቀም ኖሮ ሪተርን ሳንጠቀም እንደዚህ ብንለውና ራን ብናደርገው ኖሮ ምንም ይወጣልን ነገር የለም። ምክንያቱም ሪተርን አላደረገውም ይሄን ነገር። ሶ ይሄን ነገር ሪተርን እንዲያወጣልን ወይ ደግሞ ፈንክሽኑ ይሄን ላይን ከጨረሰ በኋላ ያለው ቫልዩ እንዲቀየር ምን እንጠቀማለን? ሪተርን የምትለዋን እንጠቀማለን ማለት ነው። ሶ ሪተርን የምትለዋን ተጠቀምን። ፕሪንት እንዲያደርግልን ደግሞ ግዴታ ምን ያስፈልገናል? ፕሪንት ያስፈልገናል። እሱን ደግሞ የምንጽፈው ከምንድነው? ከፈንክሽኑ ውጭ ወጣ ማለት ነው። ሶ ፕሪንት እንላለን። ከዛ በኋላ እዚህ ጋር the sum is ከዛን እዚህ ጋር ምንም ፈንክሽኑ እዚህ ጋር ነው ኮል የምናደርገው ማለት ነው። add 1 and 1 አሁን ስናደርገው the sum is 2 አለ ማለት ነው። ከፈለጋችሁ ይሄንን እዚህ ጋር c ወይ ነው sum ብላችሁ add 1 plus 1 ከዛ በኋላ እዚህ ጋር እቺን ፓርት sum ማለት ትችላላችሁ ማለት ነው። ሶ ኦኬ ሶ እዚህ ጋር 1 plus 1 ሳይሆን 1.1 ማለት ነው። ሶ the sum is 2 ይሆናል ማለት ነው። ሶ በቀላሉ የሚደምር ፈንክሽን ሰራ ማለት ነው። ሶ ፈንክሽን ፐርፐዙ ምንድነው በምንልበት ጊዜ ምንድነው በቀላሉ ብዙ ኮዶችን አንድ ላይ ወይ ደግሞ አንድ ላይ ኮሌክት አድርገን መሰየም እንችላለን ማለት ነው። ይሄ ምን ያደርግልናል? ፕሮግራማችንን ኢዚየር ለማንበብ ኢዚየር ቱ ሪድ እንዲሁም ራን ለማድረግ ዲባግ ለማድረግ ኢዚ እንዲሆን ያደርጋል ማለት ነው። ሁለተኛው ፕሮግራማችንን ኖርማል ለምሳሌ የተለያዩ የመደመሮችን ምንሰራ ለምሳሌ ከሆነ ለምሳሌ እያንዳንዱ ቦታ መደመር ምንሰራ ከሆነ ይሄንን ኮድ ይሄንን ከምንጠቀም ወይም ደግሞ ኖርማሊ የመጀመሪያውን ከምንጠቀም በቀላሉ አድ የምትለውን ፈንክሽን ብቻ በመጠቀም ያንን ኮዶች ኮሌክት አድርገናል። ለምሳሌ ይሄን ሁሉ እያንዳንዱ ከምንጠቀም አድ የምትለውን እቺን ፈንክሽን ሰርተናል። ሶ እዚህ ጋር ሁለት ላይን የነበረውን እኛ በአንድ ላይን እያንዳንዱ ሰራ ነው ማለት ነው። ይሄም የፕሮግራማችን እንዳይበዛ ሳይዙን አነስ እንዲል ያደርግልናል ማለት ነው። ሌላው ዲባግ በሚያደርግበት ጊዜ ኢፌክት ይኖራል ማለት ነው አነስ ማለቱ። ሶ ለዛሬ ይዤላችሁ የመጣሁት ስለ ፓይተን ፈንክሽን ቱቶሪያል ይመስላል። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ሞር ሰብስክራይብ ባደረጋችሁ ቁጥር ሞር ቪዲዮዎችን ለመስራት ያግዘኛል። እስከ ሳምንት ሰላም።